ይሄ የምታዩት አካባቢ ቦሌ ቡልቡላ ነው። ኖቫ ሪል ስቴት ቡልቡላ ኮንዶሚኒየም ናቸው የሚታዩት በሩቁ። አካባቢ ገላንጉራ ይባላል። አካባቢ እንደምታዩት ከኮየፈጨ ወደ ቡልቡላ የሚወስድ የመንገድ ስራ ነው እና መንገዱን የምታዩት በጣም የሚያምር መንገድ ነው። አፈጻጸሙም ያምራል። ከ90% መንገዱ ተጠናቋል ማለት ይቻላል። እንደውም አካባቢው ላይ ሄጄ ባየሁት ሁኔታ እስከ ማርያም ማዞሪያ ቡልቡላ ድረስ መንገዱ ክፍት ሆኖ ወደ ኤርፖርት፣ ወደ ሳሪስ፣ ወደ ቃሊቲ በአቦ በኩል መንገዱ ክፍት ተደርጓል። መኪኖች እየተመላለሱ ነው ያዩት። ሙሉ ለሙሉ ባይከፈትም የአንዱ የድልድዩ ክፍል ተከፍቶ መኪኖች እየተመላለሱ ነው። ከኮዬ ፈጨ ወደ ቦሌ ቡልቡላ ከቱሉ ዲምቱ እና ከአዳማ የሚመጡት መኪኖች የሚያስተላልፍ የመንገድ ፕሮጀክት ነው። አሪፍ መንገድ ነው። እዩት እስቲ እናንተም። ምርጥ መንገድ ይመስለኛል እና ከግማሽ በላይም ደግሞ ርቀትን የሚያቃልል መንገድ ነው። እንደምታዩት ታክሲው አሁን እየጭኑ የመጣው ከኮዬ ፈጨ አካባቢ ነው።